በአዲስ አበባ አንዳንድ አካባቢዎች የታክሲ ትራንስፖርት አገልግሎት እጥረት መስተዋሉንና ነዋሪዎችም በረጃጅም ሰልፎች መቸገራቸውን ወደ ዝግጅት ክፍላችን ከደረሱ ጥቆማዎች ለመረዳት ችለናል። ይህን ተከትለን የችግሩ ምክንያት ምን ይሆን ስንል የታክሲና የአይጋር የህዝብ ማመላለሻ ተሽከርካሪዎች ማህበራት ህብረትን ጠይቀናል። በማህበራቱ በኩል ከሰማናቸው ቅሬታዎች አንዱ በከተማዋ አንዳንድ ቦታዎች ለታየው መስተጓጎል የተሽከርካሪዎች የመንገድ ትራፊክ ቁጥጥር ደንብ ቁጥር 395/2009 መተግበር መጀመሩን ተከትሎ ያከፋፈል ስርዓቱ በባንኮች እንዲፈጸም ሲደረግ ውዝፍ እዳዎችን እንድንከፍል ተደርገናል የሚል ነው። ከዚህ በተጨማሪም ቀደም ሲል ሪከርድ የማይያዝባቸው ጥፋቶችም አሁን ላይ ሪከርድ እንዲያዝባቸው ሆኗል ሲሉ ቅሬታቸውን የገለጹ ሲሆን ደንቡን የሚተገብረው የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲን ያነጋገረው አዲስ ነገር ተከታዩን ምላሽ አዘጋጅቷል። አት የሚሆኑ የቅጣት አይነቶች ምንም ነጥብ አይያዝበትም በደንቡ መሰረት የተባለው እውነት ነው። አሁንም ነጥብ አይያዝም። ዛሬ ላይ ተቀጣው 0 ቢሆንም ከዚህ በፊት የተቀጣው ነገር ካለ ግን ክፍያ ከነበረው 0 የዜሮውን የእርከን አንድ ሳይሆን ነጥብህ ያለበትን ነው የምትከፍለው ማለት ነው። ለምሳሌ እርከን አንድ 100 ብር ከሆነ ግን ነጥብህ 2.2-6 ከዚህ በፊት አኩሙሌት ተደርጎ ከሆነ ግን 300 ነው የምትከፍለው ማለት ነው። ከዛ በላይ ተጨማሪ ክፍያ የሚኖረው አንተ በ10 ቀን ውስጥ መክፈል ያለብህ በደንቡ ላይ በተቀመጠው መሰረት። ነገር ግን 10 ቀን አሳልፈ በ11ኛው ቀን ስትመጣ 5% ይጨምራል። ከዛ በ12 ሌላ ተጨማሪ 5 በየቀኑ 5% እንደዛ ይጨምራል። እኔ የሚመክረው ለአሽከርካሪዎች ልክ እንደተቀጡ ቶሎ ሄዶ መክፈል አለባቸው። ሌላው የአሽከርካሪ ማህበራቱ ቅሬታ ከተሳፋሪዎች ቀበቶ መመሪያ ተገባበር ጋር የተያያዘ ሲሆን መመሪያው አስፈላጊ ቢሆንም ነገር ግን በገበያው ላይ በቂና ደህንነቱ የተጠበቀ የመኪና ቀበቶ በሌለበት ሁኔታ መመሪያው መተግበሩ ቅሬታን አስነስቷል። ይሁንና የቀበቶ እጥረት አለ በሚል መመሪያውን ለመተግበር ወደ ኋላ አለለም ያለው የመንገድ ትራፊክ ማኔጅመንት ኤጀንሲ ከእጥረትና ከዋጋ ውድነት ጋር ያሉ ችግሮችን ከአሽከርካሪዎችና ከማህበራት ጋር ተመካክሬ መፍትሄ አበጅለታለሁ ብሏል። ሰልፎች ረጃጅም ሰልፎች ነበሩ ነው እንጂ ሙሉ በሙሉ ታክሲዎች አልነበሩ ማለት አራብሳ ላይ ጧት ላይ አልነበረ ኋላ ላይ ገብቷል። ያው ከማህበራትም ጋር ንግግር አድርገን የተወሰነ መስመሮች ላይ የተወሰኑ ታክሲዎች በሙሉ አቅም አይደለም የተወሰኑ እንዲገባ ተደርጓል። ከአያት መገናኛ ግን ኦሬዲ አለ ታክሲም። ሰልፎቹ ግን ከሌላ ቀን በተለየ ረጃጅም ነበሩ። ስለዚህ የመሳሳት ነገር አለ። አሁን አቴንዳንስ ለሚወሰድ ታክሲ አሁን የቁጥጥር ሰራተኞቻችን በየለቱ ይወስዳሉ አቴንዳንስ። ስለዚህ አቴንዳንሱ ታይቶ ምን ያክል ነው የቀረ ምክንያቱ ምንድን ነው የሚለው ታይቶ ከዛ በኋላ ማውራት የምንችለው ነው ማለት ነው። ግን በየቀኑ ይወሰዳል ቁጥሩ። በአንዴ መቀመጫ ቀበቶ እንዲያስገጥሙ ብንል አቅርቦቱ ራሱ ላይገኝ ይችላል። ስለዚህ ጋቢናው ግን ሪያሊስቲክ ይሆናል። አሁን ያላችሁት አቅርቦትም ከሆነ እኔ እስከዚህ ድረስ አላገኘ የሚል ካለ የጊዜ ገደብ መስጠት ነገሮች ሊኖሩ ይችላሉ። እና ግን ኢንቴንሽናችን ይሄ ከሆነ እነዚህ አሁን የምትሏቸው ነገሮች ቻሌንጆች ናቸው። አሁን በሂደት ውስጥ የሚያጋጥሙን ቻሌንጆች ናቸው። ለቻሌንጅ ብለን ደግሞ ወደ ኋላ ሳይሆን የምንለው እነዛን እየፈታን የሚቀረፉበት መንገዶችንም እያየን መሄድ ነው። ይህ በእንዲህ እንዳለ በአሽከርካሪዎችና በአሽከርካሪ ማህበራቱ በኩል የቀረቡ ቅሬታዎችን እንደሚጋራ ያስታወቀው የአሽከርካሪ ማህበራት ህብረት በከተማዋ አንዳንድ አካባቢዎች የተስተዋለው የታክሲዎች ከመንገድ መጥፋት የግለሰቦች እንጂ የማህበራት ውሳኔ ስላለመሆኑ አሳውቋል። የአዲስ አበባ ትራንስፖርት ባለስልጣንና የከተማዋ መንገድ ትራንስፖርት ኤጀንሲ እጥረቶች እንዳይኖሩ ከማህበራት ጋር ምክክር እያካሄዱ መሆኑን ለአዲስ ነገር ያሳወቁ ሲሆን እንዲህ አይነት እጥረቶች ሲፈጠሩም የህዝብ ተሽከርካሪዎችን በስፋት እናሰማራለን ብለዋል።